ራሱ ጌታችን እየሰራ ዝም ካለ የምን ጭብጨባ ነው? የምን እልልታ ነው? የምን ይሁን ይሁን ማለት ነው? መደበቅ ነው እንጂ እንዲህ አስደናቂ ስራ ሰርቶ ከተደበቀ መናኛ ስራ እንኳን ማንሰራው እኛማ እንዴት ነው የምንታየው? ይህ የተሰወረ የጥበብ መዝገብ ሁሉ በርሱ ይሆነለት። ከዚች ዓለም ገዢዎች ካጋንንት የተሰወረ፣ ከመናፍቃን የተሰወረ፣ ከአይሁድ የተሰወረ ጥልቅ ምስጢር እግዚአብሔር ለቤተ ክርስቲያን የገለጠው። ኦርቶዶክሳዊ ካልሆናችሁ ማታውቋቸው ነገሮች አሉ። የእመቤታችን ዘላለማዊ ድንግልና በዝምታ ነው የፈጸመው። ብዙዎች ይህን ዝምታ አያውቁም። ለምን? ከጨለማው ዓለም ገዢዎች ተባባሪዎች ስለሆኑ ነው። የሚነቅፏል። ወልዳለች ገሌን አስተ ዴት ያሳፊ። አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች። አታማልድም፣ ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? በእውነት ድምፃችሁ አይሰማም። እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን እንድናመሰግነው የፈቀደልን ቃሉን እንድንሰማ ስሙንም እንድንጠራ ይህን የመሰለ ዕድል ይሰጠን ከዓለም ርኩሰት ለይቶ በቤቱ እንድንሰበሰብ ያደረገን አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በአንድ እግዚአብሔር ቃል መነሻነት እንማራለን። ማስታወሻ ብትይዙ ትጠቀማላችሁ። እግዚአብሔር ከሁላችንም ጋር ይሁን። ከዚች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀውም። አውቀውስ ቢሆን የክብርን ጌታ ባልሰቀሉትን ነበር። አንደኛ ቆሮንቶስ ምዕራፍ 2:8 ከዚች ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቀውም። ለዛሬ እንድንማርበት የመረጥኩት ርዕስ ነው። ቤተክርስቲያን እግዚአብሔር የሰጠንን ቀን ሁሉ ለእግዚአብሔር ክብር ታውለዋለች። የእግዚአብሔር ቃል እንዲህ ይላል፣ ቀንን የሚያከብር ለጌታ ብሎ ያከብራል ይላል። እኛ ቀናትን ለእግዚአብሔር ክብር ነው ያዋልናቸው። ታውቃላችሁ
እያንዳንዱን ቀን እያንዳንዱን ሰዓት ቅድስት ቤተ ክርስቲያናችን እግዚአብሔርን ማክበሪያ ነው ያደረገችው። ከምሽት 3 ሰዓት ጀምራችሁ እያንዳንዱን የቤተ ክርስቲያንን የጸሎት ክፍለ ጊዜ ብትመለከቱ ቀንን የሚያከብር ለጌታ ብሎ ያከብራል የሚለውን የቅዱስ ጳውሎስን ቃል ይረዳል። በሶስት ሰዓት ከምሽቱ መያዙ፣ ከሌሊቱ በስድስት ሰዓት መነሳቱን፣ በማለዳው የጸሎት ክፍለ ጊዜ በጲላጦስ ፊት መቆሙን፣ ከቀኑ በሶስት ሰዓት ጽኑ ፍርድ መፈረዱን፣ በስድስት ሰዓት በመስቀል ላይ መዋሉን፣ በዘጠኝ ሰዓት ነፍሱን ከሥጋው መለየቱን፣ በ11 ሰዓት ወደ መቃብር መውረዱን ታስባለች። ወገኖቼ ቀንን የሚያከብር ብቻ አይደለም፣ ይቺ ቤተ ክርስቲያን ሰዓትንና ደቂቃን እንኳን ሳይቀር ለጌታ ብላ ታከብራለች። ኢየሱስ ጌታ ነው የሚለው ሰበር ዜና የሚመስላቸው ብዙዎች ናቸው። ሁለንተናዋ ኢየሱስ ለሆነላት ቤተ ክርስቲያን ጌታ ነው ማለት ሰበር ዜናዋ ሊሆን የሚችለው እንዴት ነው? ሲወለድ እጅ መንሻ ለሰጠች፣ ሲሰደድ በንጉሥ ይዛና አማካኝነት ለተቀበለች፣ ጌታችን ባረገበት ዓመት በጥምቀት አብራ ለተባበረች፣ የመጀመሪያው በእጅ የተጻፈው የአባ ገሪማ የወንጌል ቃል ጽሑፍ ለተገኘባት፣ ከ1825 ጊዜ በላይ የኢየሱስን ወንጌል ለምታነብ ስንቱን ጠቅሼ ልግለጽላችሁ። ለዚች ቤተ ክርስቲያን አሁን ኢየሱስ ጌታ ነው የሚለው ቃል ሰበር ዜናዋ ነው? ይህ ግድኛ እንደምንጠራው ካልጠራችሁ ነው? ይህ ግድኛ እንደምንጮኸው ካልጮኋችሁ ነው? 24 ሰዓት አይበቃት? ቀናቱን ሁሉ ለእግዚአብሔር ክብር ነው የሰጠችው። የቅዱሳን ክብር የእግዚአብሔር ክብር ነው። እያንዳንዱ ቀናት እግዚአብሔርን ነው የሚያከብረው። እናንተን የጣለ እኔን የጣለ ነው ይላል ጌታችን። እናንተን ያከበረ እኔን ያከበረ ነው ይላል አምላካችን። እናንተንማ የተቀበለ እኔን የተቀበለ ነው ይላል ፈጣሪያችን። ለተክለ ሃይማኖት ብትሰጡት፣ ለገብረ መንፈስ ቅዱስ ቢሰጥ፣ ለሰማይታት ክብር ቢውል፣ ይህ እኮ እግዚአብሔርን መቀበል ነው። ይህ እኮ እያንዳንዱን ቀን እግዚአብሔርን ማክበራችን ማሳያ ነው። የእግዚአብሔር ቃል እንዲህ ይላል፣ መዝሙር 114 ቁጥር 8 ለተአምራቱ መታሰቢያን አደረገ ይላል። እያንዳንዱ ቀን መታሰቢያ የሆነው እግዚአብሔር ድንቅ ስላደረገ ነው። ዳግመኛም የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር በቅዱሳኑ ድንቅ ነው ይላል። እግዚአብሔር በቅዱሳኑ እያደረ ያደረገው ድንቅ ለተአምራቱ መታሰቢያ ይደረጋል። ለዚህ ነው ቀኑን ሙሉ ለእግዚአብሔር ክብር የዋሉ ቀናት ናቸው። ኢየሱስ ብለን በስድስት 27 መድኃኔዓለም ብለን
28 ቅዱስ አማኑኤልን ጠርተን እንደ ዛሬው ባለ ቀን ደግሞ ባለ ወልድ ብለን መወለዱን አስበን እንደዚህች አይነት ቤተክርስቲያን በምድር ላይ በትጓዙ ታገኛላችሁ። እያንዳንዱን ነገር የምታስብ ሲጠመቅ አብራ ወደ ባህር የምትገባ ተራራ ላይ ሲወጣ ወደ ደብረ ታቦር የምትወጣ ገዳመ ቆሮንቶስ ሲገባ አብራው የምትቆራመድ ቤተልሔም ሲሄድ የምትሄድ ወገኖቼ እንደዚህች አይነት ቤተክርስቲያን የት ይገኛል? የምትኖር ቤተክርስቲያን ከገሊላ ወደ ዮርዳኖስ ሲሄድ አብራ የምትጓዝ ምኑን ጠቅሰን ምኑን እንተዋለን? ለዚህ ነው አውሮፓ ሂድ መጽሐፍ ቅዱስ ታነባለህ፣ ኢትዮጵያ ሂድ መጽሐፍ ቅዱስ ታያለህ የሚሉት ለዚህ ነው። ከጉልላቷ እስከ መሰረቷ፣ ከቆባቸው እስከ ካባቸው፣ የኔም ነጠላ ጭምር ኢየሱስ ኢየሱስ እንጂ ሌላ ምን ይላል? ወገኖቼ ነጭ መልበሳችሁ፣ ደግሞም ማመሳቀላችሁ፣ ደግሞም ማጣፋታችሁ፣ ደግሞም ማዕተባችሁ ከጌታችን በቀር ማንንም ይገልጠዋል? አንዳንዶች በእውነት ይታለላሉ። እቺን ቀን ጥቂት ማሰብ ፈለኩና ነው ይህንን እንደ መግቢያ ለመናገር የፈለኩት። ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀው። አባቶቻችን ይልቁንም በትራጃን ዘመነ መንግስት በ111 ዓመተ ምህረት በአንበሳ ተበልቶ እንደ መገበሪያ ስንዴ ተፈጭቶ የሞተ ሰማዕትነት የተቀበለ ቅዱስ አግናጥዮስ እንዲህ ብሏል። እግዚአብሔር ሶስት ነገሮችን በስውር አድርጎታል ይላል። አንደኛ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና፣ ሁለተኛ የጽንሷን ነገር፣ ሶስተኛ የጌታን ሞት በስውር አድርጎታል ይላል። ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቁትም። ለምን? በስውር አድርጎታል። ለዚህ ነው አባቶቻችን በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም ይላሉ። ደግሞ አለው እንኳን በምድር ያሉ በአርያም ያሉ መላእክት እንኳን የቃልን የመጸነስ ነገር ያወቀ የለም ይላሉ። ለምንድን ነው እግዚአብሔር ይህንን መሰወር ያስፈለገው? ወገኖቼ እዩ፣ በዚህ ክፍለ ትምህርት እግዚአብሔር ከረዳኝ 4 ወይም 5 ቁም ነገሮችን እናያለን። እዩ፣ የተወደደ መድኃኒታችን ይህንን በስውር ባይፈጽመው ኖሮ ምን ይሆን ነበረ? ወገኖቼ ታስታውሳላችሁ፣ በቅዱሳት መጻሕፍት እጅግ በስውርና በረቂቅ የተፈጸመው ምስጢር ቢኖር የጌታችን ሰው መሆን መጸነስ፣ በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም እንደተባለው እዩ። ትንሣኤው በብዙ ምስክሮች ተሰብኳል። ትንሣኤው በብዙ ማስረጃዎች ተረጋግጧል። የመጸነሱ ነገር ግን ከእመቤታችን ከቅዱስ ዮሴፍ በቀር ለእረኞቹ እንኳን በዝርዝር አልተነገረም። ለምን? እዩ
በምድር ላይ ይህንን በስውር የማድረጉ ምክንያት ምን ነበር ካላችሁኝ፣ የቃል መምጣት የእግዚአብሔር ልጅ ሰው መሆን ለሁሉ ለአይሁድም ለሰይጣንም ቢታወቅ ኖሮ ጊዜው ሳይደርስ ይገርሉት ነበረ። የተወደደች እመቤታችን ቅድስት ድንግል ማርያምንም ይወግሯት ነበረ። ምድርን በኪደተ እግሩ በንዝህተ ደሙ ሳይቀድሳት፣ በቃሉ ትምህርት ሳይፈውሳት፣ እሱን በማወቅ ሳይሞላት፣ ጉስቁልናዋን ሳያድሳት፣ ደግሞም ቤዛነቱን በመስቀል ላይ ሳይገልጥ ቀድመው እንውገረው ብለው እሷን ይገሏትና ይወግሯት ነበረ። ጊዜው ሳይደርስ እንዳይሞት ከመጀመሪያው ይህንን ቢያውቁ ኖሮ ወግረው ይገርሏት ነበርና እንዲህ እንዳይሆን ያለ ጊዜው እንዳይሞት ከዚህች ዓለም ገዢዎች ከዲያብሎስ እንኳን ሳይቀር ሰውሮታል። እንኳን ከዲያብሎስ በአርያም ካሉ መላእክት እንኳን ሰውሯቸዋል። ሁለተኛ እዩ፣ የቃል መምጣት የእግዚአብሔር ልጅ ሰው መሆን ያለ ዘር በድንግልና መጸነሱ ደግሞም በድንግልና መወለዱ አይሁድ ቢያውቁ ኖሮ ወገኖቼ የዳዊት ልጅ አይደለም ብለው ይክዱ ነበረ። እንደውም ይህንን ቢያውቁ ኖሮ ምትሃት ነው ብለው ስለሚያምኑ ቆይተውም ቢሆን ጌታችንን አይቀበሉትም ነበረ። ሁለተኛ፣ ሶስተኛ፣ በድንግልና ተጸንሶ ያለ ዘር እንደተወለደ ከአጋንንትና ከሰይጣናት ሊሰውር ነበረ። ለምን? የእግዚአብሔር ቃል እንደመጣ ሰው እንደሆነ ቢያውቁ ኖሮ አጋንንት ጌታችንን ከመዋጋት ይሸሹ ነበረ። ለዚህ እኮ ነው እዩ ሲራብ ሲያየው ፍጡር ነው ሲል፣ ሲራብ ሲያየው ይሄማ መናኛ ነው ሲል፣ ደግሞ አርባ ባልት አርባ ሌሊት ሲቆይ ሲያየው ምን ቢሆን ነው ብሎ ሲደነቅ ግራ እያጋባው ነው ያቆየው። ታስታውሳላችሁ፣ በታንኳይቱ ውስጥ ሲተኛ ይሄማ ፍጡር መሰለው፣ ማዕበልና ነፋሳቱን ሲገስስ ይሄማ አስደናቂው ነው አለ። እዩ ግራ እያጋባው ነው። እስከ መስቀል ድረስ ያደረሰው እግዚአብሔር ያሳያችሁ። በመስቀል ላይ እንኳን እዩ አምላኬ አምላኬ ለምን ተውኸኝ የሚል ድምፅ ሲሰማ የአዳምን ጩኸት በመስቀል ላይ ሲጮህ ይሄማ ፍጡር ነው ብሎ ነው የቀረበው። እስከ መስቀል ሞት ድረስ ግራን ያጋባው። ምክንያቱ ከመዋጋት ከትግል እንዳይሸሽ ግራ እያጋባው፣ ፍጡር ነው ፈጣሪ ነው አምላክ ነው ተራ ሰው ነው እያለ ግራ እየተጋባ እኮ ነው እዚህ የደረሰው። ምክንያቱ መማር ካለበት ሰይጣን፣ ምክንያቱ ሲኦልን ለመበዝበዝ የጨለመውን ዓለም ግዢ መስቀል ላይ መጠረቅ አለበት፣ ማሰር አለበት። ማቴዎስ ወንጌል ምዕራፍ 12 ላይ እንደተጻፈው ኃይለኛው ሳይታሰር ሲኦል ሊበዘበዝ አይችልም። ኃይለኛው የሚታሰረው ደግሞ እንዲህ ግራ እያጋባው ነው፣ ምክንያቱም ከመዋጋት እንዳይሸሽ ነው። ሌላው ምክንያት ደግሞስ ለምንድን ነው መሰወር ያስፈለገው? እዩ አይሁድ እንግዳ የሆነው ይህ አስደናቂ ምስጢር፣ ይህ አስደናቂ የእግዚአብሔር ጥበብ
ሰው የመሆን ጥበብ እንግዳ ነገር ነው። ይህ እንግዳ ነገር ግራ ገብቷቸው እንዳያበሳጫቸው ቀስ በቀስ ነው እግዚአብሔር የሚያለማምዳቸው። ኦርቶዶክሳውያን፣ እግዚአብሔር ድንገት የሚሰራ ግብታዊ አይደለም። እግዚአብሔር ሰዎችን ለማስደነቅ የሚሞክር ለተርእዮ የሚሰራ አምላክ አይደለም። ለመታየት ቢሆን ኖሮ ከከዋክብት አንዱን ሆኖ ይመጣ ነበር። ፀሐይ ወይ ጨረቃ ይሆን ነበር። ዓላማው ማስደነቅ አይደለም። ዓላማው እጅን በአፍ ማስጫን አይደለም። ዓላማው ምንድን ነው? ማዳን እንጂ ግራ ማጋባት አይደለም። ማረጋጋት እንጂ ማስደንገጥ አይደለም። ሕይወት መስጠት እንጂ ማስደነቅ አይደለም። ምእመና የትኛውም አገልግሎታችን የትኛውም መንፈሳዊ ሕይወታችን ለጽድቅና ለመዳን ካልሆነ አይጣለም። ማስደነቅ አይደለም። የድምፅ ቅላሴያችን፣ የስብከት ይዘታችን፣ አዘማመራችን፣ አሰባበካችን፣ አቀዳደሳችን፣ አጽዋማችን ማስደነቅ አይደለም። ዓላማው መታወቅ አይደለም። ፋይዳው ተአምራት እንኳን ቢሆን ዝና አይደለም ጉዳዩ። ማዳን ካልሆነ ይቅርብን። ለመታየት አይደለም፣ ትርኢት አይደለም፣ ሾ አይደለም የሰራው። ግራ እንዳጋባቸው ቀስ በቀስ ነው ራሱን የገለጠ። ቀስ በቀስ ለምን ግራ አጋባቸው? ለምን ያስደንግጣቸው? መጽሐፍ ቅዱስ ላይ ያሉትን የቅዱሳት መጻሕፍት ክፍሎች ተመልከቷቸው። ጌታችን ለአንድ ሰው እንኳን ሳይቀር ቀስ በቀስ ነው ራሱን የሚገልጠው። ሳምራዊቷን ሴት አታስታውሱ? መጀመሪያ ተራ ሰው አደረገችውና ዘር ውስጥ ገባችላችሁ። አንተ አይሁዳዊ ስትሆን ሳምራዊ ከመሆን ከኔ ውሃ እንዴት ትለምናለ? እያለች ሌላ ነገር ውስጥ ገባች። ከዚያስ ከያዕቆብ ጋር ደግሞ አስተካከለችውና ይሄንን ውሃ ከሰጠን ከያዕቆብ ትበልጣለህን? እያለች ውድድር ውስጥ ገባች። ከዚያስ ነቢይ አደረገችው። መጨረሻስ ወደደችው ይላል ቅዱስ ኤፍሬም። በረከቱ ይደርብንና ቀስ በቀስ ዮሐንስ 9 ላይ ያለውንም ያንን አይኑን የበራውንም ሰው ተመልከቱት። መጀመሪያ ሰው ብቻ፣ ከዛስ የእግዚአብሔር ሰው፣ ከዛስ ነቢይ፣ ከዛስ አምልኮ የሚገባው ነውና ብሎ ሰገደለት። ቀስ በቀስ ምንናል። እግዚአብሔር እንኳን አይደለም እግዚአብሔር ቅዱሳን ሐዋርያት እንኳን ቀስ በቀስ ነው ሰዎችን ወደ ሕይወት ያመጡት። ቅዱስ ጳውሎስን ተመልከቱ። አይሁድን ወደ ሕይወት ለማምጣት ቀስ በቀስ አላስደነገጣቸው። የዕብራውያን መልእክት፣ የሮሜን መልእክት ሲጽፍ ቀስ በቀስ ነው የሚያስረዳቸው። መጀመሪያ አልነቀፋቸው፣ አላባረራቸውም። ግዝረት የምትባለውን እንኳን ትልቅ ከሰንበት በላይ የሚያከብሯትን እንኳን ቃሉን አልተጸየፈውም። ግዝረት እያለ ቀየረው እንጂ ቋንቋውን፣ የልብ መገረዝ እያለ አመጣው እንጂ አላባረረባቸውም። በአንድ ጊዜ አንዳንዶች በአንድ ጊዜ እንዴት ይሆናል? ለምንድን ነው? ግራ እንዳይጋቡ ነው የሰወረው። እንግዳው ነገር አበሳይቷቸው ግራ ተጋብተው እናጥፋው እናጥፋው እንዳይሉ እኮ ነው በጥላነት እያለማመደ ያደረሰ። ወገኖቼ እንኳን ሰው ሆኖ በብሉይ ኪዳን በኦሪት እንኳን ያደረጋቸው ስራዎች በሙሉ ማለማመጫ ናቸው። ዋናውን ዲዛይን ለማምጣት ዋናውን ነገር ምድር ላይ ለማስቀመጥ ብዙ ዲዛይኖች ቀድመው እንደሚኖሩ መካናትን ሴቶች እየወለዱ እያሳየ ድንግሏ እንደምትወልድ በሩቅ አመለከተ። ኢየሱስ የሚል መድኃኒት ስም እንደሚመጣ ኢያሱ እያስባለ ኢሳይያስ እያስባለ እያለማመደን ያመጣው እንዳያበሳጫቸው ግራ እንዳይገባቸው እንዴት እንደተጠነቀቀላቸው እንኳን ተመልከቱ። አንድ ሊቅ ምን ይላል? አምላኬ አምላኬ ለምን ትተወኛለህ የሚለው የመዝሙር 21 ጩኸት እንኳን ይላል ለአይሁድ የተሰጠ ጥሪ ነበር ይላል። ምክንያቱም ሁል ጊዜ ዳዊትን ይደግማሉ እነሱ ምን እያሉ አምላኬ አምላኬ እያለ
ስለ እናንተ ነው የሚጮኸው። እናንተን በመፈለግ ነው በመስቀል ላይ የጮኸው። ይህ እንኳን የሆነው አይሁድን ለመጥራት ነው ይላል። ያለማመዳቸው እንዲያስደነግ ግራ እንዳጋባቸው ማዳን እንጂ ማስደነቅ አልነበረም አላማው። ሌላው ይሄ ነው። ታዲያ እንዴት አድርጎ ሰወረው ካላችሁ፣ ይሄ ሁለተኛው ነጥባችን ነው። እንዴት አድርጎ ይሄንን በስውር ፈጸመው ካላችሁ፣ ይሄ ሁለተኛው ነገር ነው። ምንድን ነው የሆነው? የተወደደች እናቱን ለቅዱስ ዮሴፍ በመታጨት ውስጥ የቃል መምጣት ሰወረው። ወንድ አጠገቧ አቆመና ሰወረው። ወንድ አጠገቧ ሳይኖር ብትጸንሰው ኖሮ አሁን ያልኳችሁ ነገር በሙሉ ያበሳጫቸዋል፣ ግራ ይገባቸዋል። ሰይጣንም ከመዋጋት ይርቃል፣ ይሸሻል። እንግደላት ብለው ይወግሯት ነበር። አንዲት ሴት ወንድ አጠገቧ ሳይኖር ብትጸንስ ተወግራ ትሞት ነበረ። ዓለምን ለማዳን የመጣ በእናቱ ላይ ይፈርዳል። አያችሁ፣ በቅዱስ ዮሴፍ መታጨት ውስጥ ይህንን አስደናቂ ምስጢር በዝምታ ፈጽሞታል። ለዚህ እኮ ነው አስደናቂ ተአምራትን እያሰራ ታስታውሳላችሁ። አትናገሩ እኮ ነው የሚለው፣ እንዳትናገሩ ደብረ ታቦር ይዟቸው ሲወጣ አትናገሩ እኮ ነው ያላቸው። ምን አይነት ጌታችን ነው? ለምንድን ነው እኛ እንዲነገርልን የምንፈልገው? ራሱ ጌታችን እየሰራ ዝም ካለ የምን ጭብጨባ ነው? የምን እልልታ ነው? የምን ይሁኝ ይሁኝ ማለት ነው? መደበቅ ነው እንጂ። እንዲህ አስደናቂ ስራ ሰርቶ ከተደበቀ መናኛ ስራ እንኳን የማንሰራው እኛማ እንዴት ነው የምንታየው? ቅዱሳን መላእክት እንኳን በእግዚአብሔር ፊት ለመታየት እንዴት ላለመታየት አታስታውሱ? በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግሮቻቸውን ይሰውራሉ፣ በሁለት ክንፎቻቸው ይበራሉ። በፊትህ እንዴት እንታያለን ይላሉ። አንቺ ውድ እህቴ ሆይ መላእክት እንኳን የሚሸፈኑ ከሆነ እኛ ይሄ የተበጣጠሰ አጫጭር ነጠላችን እንዴት ያስፈራል። መላእክት እንኳን በፊቱ የሚሰወሩ ከሆነ እኛ መደበቅን እምቢ የምንለው ለምንድን ነው? ለዚህ ነው የአባቶቻችን የቅድስና ሕይወት በሙሉ መታየት አይደለም፣ ማስገረምና ማስደነቅ ዝና አይደለም፣ ከዚህ ውጭ ነው። ቅዱስ ዮሴፍን አጠገቧ በማድረግ ሰውሮታል። ወገኖቼ ታስታውሳላችሁ፣ ለምንድን ነው እንዲህ ያደረገው? ለምንድን ነው ቅዱስ ዮሴፍን አጠገቧ በማድረግ? አንደኛ ተወግራ እንዳትሞት ነው። አሁን እንዳልኳችሁ ቢያውቅ ኖሮ ምን ያደርጋል? በሞቴ ላስታውሳቸው፣ የቃልን መምጣት ደግሞ አስደናቂውን የጽንሱን ነገር የዚህ ዓለም ገዢ የተባለ ዲያብሎስ ቢያውቅ ኖሮ ምን ያደርግ ነበር? ቢጠራጠር ኖሮ ምን ያደርግ ነበር? እዩ፣ ሰብአ ሰገል ከሁለት ዓመት በኋላ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲመጡ በሰማ ጊዜ ታስታውሳላችሁ፣ ምን ነበር የተደረገው? በሄሮድስ ላይ ያደረና 144 እልፍ የቤተልሔምን ሕፃናት አስፈጃ። ሲጠራጠር እንዳስፈጀ ታስተውላላችሁ። የመጸነሱ ነገር ቢያውቅ አይደለም፣ ቢጠራጠር ኖሮ ምን ያደርግ ነበር ካላችሁኝ፣ የጸነሱ እናቶችን በሙሉ ምን ያደርግ ነበር? ያስገድል ነበር። ለዚህ ነው በስውር ያደረገው። እንደውም አንድ ሊቅ ምን ይላል ስለ ቅዱስ ገብርኤል ሲናገር፣ ከልዑል ዘንድ ለእርሱ ብቻ ተነግሮታል። ሊነግራት ወደደ፣ በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይልላቸዋል። ለቅዱስ ገብርኤል ብቻ። ቅዱስ ገብርኤልም ይህንን አስደናቂ ሰው የመሆን ምስጢር ከማብሰር በቀር ጥልቁን ነገር እንዴት ሊያውቀው ይችላል? ለዚህ ነው በአርያም ካሉት ከቃል ስለ ቃል መምጣት ያወቀ የለም። ለቅዱስ ገብርኤል ከልዑል ዘንድ ለእሱ ብቻ ተነግሮታል። ደግሞስ ሊነግራት ወደደ፣ በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይላል።
ዲያብሎስ ይሄንን ቢያውቅ ምን ያረግ ነበር? ሁለተኛው ነጥብ አንደኛ የተወደደች መቤታችን ቅድስት ድንግል ማርያምን ሲጠራጠር እንኳን ህፃናትን ካስፈጀ ያስገድላት ነበር። ሁለተኛውስ ቢያውቅ ኖሮ ምን ያረግ ነበር ካላችሁኝ፣ ያዘገየው ነበር። እግዚአብሔርን አሸንፎት አይደለም። እንዲህ ይላል መጽሐፍ ቅዱስ፣ እንዲህ ይላል ቅዱስ ገብርኤል በዚህ በትንቢተ ዳንኤል ምዕራፍ 10 ላይ ለነቢዩ ዳንኤል የጌታችንን ሰው መሆን ራእይ ሊገልጥለት ሄዷል። ሰው የመሆኑን ምስጢር ነቢዩ ዳንኤል በትንቢት ተናግሮታል። ራእዩንም አይቶታል። ሱባኤም ገብቷል። ይህንን ሊያሳየው ሲሄድ በትንቢተ ዳንኤል ምዕራፍ 10 ላይ እንዲህ ይላል የፋርስ አለቃ ግን ይላል አንድ ቀን ተቋቋመኝ ይላል። ሊቃውንት የፋርስ አለቃ የሚለው ዲያብሎስን ነው፣ የጨለማው ዓለም ግዥን ነው ይላል። 21 ቀን ተቋቋመኝ አዘገየኝ ይልላችኋል። ታገለ፣ ተዋጋ። አስቀድሞ በመላእክት አገር ውጊያ እንደፈጸመ ድል እንደተነሳ ታስታውሳላችሁ። አሁንም ይህንን ሲጠራጠር 21 ቀን ተቋቋመኝ ይላል፣ ታገለ። ከዚያስ ታስታውሳላችሁ ቅዱስ ገብርኤል አንድ አስደናቂ ቃል ተናግሯል። ምን የሚል ካለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል። ቅዱስ ሚካኤል መጣ፣ ዲያብሎስን ዳግመኛ አሳፈረው። ቅዱስ ገብርኤልስ ወደ ነቢዩ ዳንኤል በረረ፣ ምን እንዳይሆን እንዳያዘገየው። ወዳጄ አንድ ነጥብ አንስተን እንለፍ። እንኳን ለእኔና ለእናንተ ለደካሞቹ መልአክ ለመልአክ እንኳን እንደሚያስፈልገው ታውቃላችሁ። ማን ሆነን ነው እኛ ቅዱስ ገብርኤል አያስፈልገንም ባዮች ይሆን? ማን ሆነን ነው እኛ ቅዱስ ሚካኤል አያስፈልገንም የምንለው? ወገኖቼ እንዲህ የሚል እሳቤ ያለው እመኑኝ ከቤተ ክርስቲያን አካልነት የተቆረጠ ነው። ቤተ ክርስቲያን አንዲት ናት። በሰማይ ትኑር በምድር የምትታየው ይኸውላችሁ፣ እቺ የምትታየው ቤተ ክርስቲያን ናት። ቪዚብል ቸርች ይሏታል። ያችኛዋ የማትታየዋ ቤተ ክርስቲያን ናት። ኢንቪዚብል ቸርች ይሏታል። እንደውም አንድ ሊቅ የምትታየዋ ቤተ ክርስቲያን 20% ናት ይላል። ከአጠቃላዩ ብሔረ ሕያዋን በሉ፣ ብሔረ ብፁዓን በሉ፣ ግሑሳን ቅዱሳን በሉ፣ በምድር ላይ ያሉ የማይታዩት ይበዛሉ በሞቴ። የምትታየዋና የማትታየዋ አንድ ናት። ድል አድራጊዋና ተዋጊዋ አንድ ናት። አሸናፊዋና በውጊያ ላይ ያለችው አንድ ናት። ድል አድርጋ የፈጸመችውና ወደ ድል የምትጓዘው በምድር ያለችው አንዲት ናት። አንዲት ታዲያ እንዴት ነው አንድ ቤተሰብ ሆነን አንዳችን ለአንዳችን የማናስፈልገው? እንዴት ነው? ለዚህ እኮ ነው ካለቃችሁ ከሚካኤል በቀር የሚያጽ ተቋቋመኝ ሚካኤል መጣልኝ። በእውነት መላእክት ይምጡልን ማለኛ። ውጊያው ለከበደ በመዘግየት ለተንቀራፈፍን እግዚአብሔር መላእክቱን ይላክልንማ፣ በረው ይድረሱልንማ። ምን ይላል አንድ ሊቅ? የሚቃወሙ አጋንንትን ባለማወቅ ሰወራቸው ይላል። ሰወራቸው፣ ባለማወቅ ባለማወቅ ሰወራቸው። ከሴጣን ጆሮ ከሰነፍ አእምሮ የራቀ ምስጢር ነው። ለዚህ ነው ከዚች ዓለም ገዦች አንዱ እንኳን ይህን ጥበብ አላወቀውም የሚለው፣ በዝምታን ይፈጽም። ለዚህ እኮ ነው ወደ ወገኖቼ ኦርቶዶክሳዊ ካልሆናችሁ ማታውቋቸው ነገሮች አሉ። የእመቤታችን ዘላለማዊ ድንግልና በዝምታን ይፈጽመው። ብዙዎች ይህን ዝምታ አያውቁም። ለምን? ከጨለማው ዓለም ገዢዎች ተባባሪዎች ስለሆኑ ነው። የሚነቅፏል። ወልዳለች ገሌን አስ እንዴት ያሳፍራል። ኦርቶዶክሳዊ ስትሆኑ ብቻ ነው ይህን ምስጢር የምታውቁት። መንፈሳዊ
አባቶች ስለነበሩን ነው ይሄንን የተረዳነው ወገኖች እንኳን የተወደደች ማርያም ሊቃውንት እንዳስቀመጡት አባታችን ሙሴ እንኳን ነበልባል ከአመልማል አመልማል ከነበልባል ተዋህዶ በደብረ ሲና ተራራ ካየ በኋላ ወደ ቤቱ አልገባም ይላል እንኳን ዙፋኑ አድርጓት እሷ እንደገና መጥምቀ መለኮት ቅዱስ ዮሐንስን ተመልከቱ በማይጸን ይያለ ዘሎ ይህን አስደናቂ ምስጢር አይቶ ወዴት ሄደ ካላችሁኝ ወደ በረሃን ሄደው አልገባም ዛ አባቶቻችን ለምን ይመስላችኋል ወደ በረሃም ሄዱት ይሄን ምስጢር ሲረዱ ነው ፈቀቅ የሚሉት ዓለማውያን ሰዎች እንደዚህ ቢያወሩ እንዳትደነቁ አያውቁትም ይሄን ምስጢር አያውቁትም በዝምታ የተፈጸመ ምስጢር በዝምታ እንደ ቅዱሳን መላእክት ከሆናችሁ ጥቂት ጥቂት ይገለጽላችሁ እንደ አጋንንት ከሆናችሁ ግን ተሳዳቢዎች ትሆናላችሁ ትለያላችሁ ባለማወቅ የተሰወረባቸው ብዙ ነገር አለ በቃላት ብንገልጽ በጥቅስ ብናስረዳ አልገባ ያላቸው ብዙዎች አሉ እግዚአብሔር ልባቸውን ይመልስልን ትዕቢተኞች ተሳዳቢዎች የዚህ ዘመን የማብቂያ ማሳያዎች ከመሆን እግዚአብሔር ይጠብቅ ሰውሮታል ምን በማረግ ቅዱስ ዮሴፍን አጠገዋ በማስቀመጥ ሁለተኛው ነጥባችን እየሰማችሁኝ ነው እዩ ወገኖቼ አንዳንድ ጥያቄዎች ሊጠየቁ ይችላሉ ወገኖቼ እስኪ አስዋቸው አንዳንድ የቅዱሳት መጻሕፍትን ቃላት አስዋቸው የተወደደች መቤታችን ቅድስት ድንግል ማርያም ለቅዱስ ዮሴፍ መታጨቷ እውነት አንዳንዶች ለሚሉት እነሱ ላሉት ነገር እኛ በጉባኤ ለማንጠቅሰው ነገር እውነት ቢሆን ኖሮ ታስታውሳላችሁ ቅዱስ ዮሴፍ አጠገቧ ሆኖ መልአኩ መጥቶ ሲያበስራት ልጅ ትወልጃለሽ ሲላት አንድ ነገር ነበር የምትለው ከማን ብላ እንኳን መጠየቅ የለባትም እውነት አሰብ ምክንያቱም አጠገቧላ ለምሳሌ አንዲት የታጨች ሴት ልጅ ትወልጃለሽ ብትባል ለታጨችለት ሰው ከመሆን ያለፈ ምን ትርጉም ይሰጣል? እውነት ነው። ይሄ ነው እኮ የታወቀ ነው። የተወደደች ቅድስት ድንግል ማርያም ምን እንዳለች ስሟት? ወንድ ስለማላውቅ ይህ እንዴት ይሆናል? ክርክር አይደለም መደነቅ ነው። ይህ እንዴት ይሆናል? አላውቅም። ወንድ እኮ አለ ቅዱስ ዮሴፍ ግንስ አልታውቅም። በሐሳብሽ ድንግል ነሽ እኮ ምንላት እኮ ለዚህ ሐሳቡ ይላት ለዚህ የተሰጠች አይደለችም ቅድስት ድንግል ወንድ ስለማላውቅ ይህ እንዴት ይሆናል እንዴት ይደንቅ ታዲያ ለምንድን ነው እስኪ እዚህ ጋር አንድ ጥያቄ መልሰን ብናልፍ መልካም ነው እዩ ቅዱስ ዮሴፍ የጌታችን የሥጋ አባት አይደለም የእመቤታችን የቅድስት ድንግል ማርያም የዘር ሐረግ በመጽሐፍ ቅዱስ ላይ አልተጠቀሰም። ታዲያ ለምንድን ነው ኢየሱስ ክርስቶስ የዳዊት ልጅ የተባለው? ይሄ መልስ ያስፈልጋል። እዩ የእመቤታችን የቅድስት ድንግል ማርያም የዘር ሐረግ አልተጠቀሰም። ምክንያቱም አይሁድ የዘር ሐረግ የሚጠቅሱት በወንድ ስለነበር አባቱ ካይደለ ታዲያ ኢየሱስ ክርስቶስ የዳዊት ልጅ እንዴት ተባለ ካላችሁኝ አንድ የመጽሐፍ ቅዱስ ጥቅስ ፍንጭ ይሰጠናል። ምን ይላል? ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ይላል መጽሐፍ ቅዱስ። አንዲትን ቃል ቢሆን በግምት ወይም ዝም ብሎ አይደለም እግዚአብሔር ያሳየች። ምን ይላል? ከዳዊት ወገን ለሆነው ይልላችኋል። ለምን ይህን ቃል ተጠቀመ ታውቃላችሁ? ወንጌላዊ እዩ በቅዱሳት መጻሕፍት በኦሪት ልማድ እጮኝነት ከተመሳሳይ ነገድ ጋር ነበር የሚተጫጩት። ደግሞ አለው እጮኝነት ከተመሳሳይ ነገድ ጋር ነበር የሚተጫጩት። ስለዚህ ቅዱስ ዮሴፍ ከዳዊት ወገን ከሆነ መቤታችን ከማን ወገንና? ከዳዊት። እንዴ ቅዱስ ዮሴፍ ተሳስቶ ወይም ህግ ጥሶ ከሌላ ነገድ አጭቶ ቢሆንስ ካላችሁኝ
በሞቴ ቅዱስ ዮሴፍ እንደዚህ አይነት ሰው አይደለም። እንዴት አይነት ነው? ጻድቅ ሆኖ ሊገልጣት ስላል ወደደ ይላልና እንኳን ታላቁን ህግ ቀርቶ እሷ እንድትወገር እንኳን ያልፈለገ ጻንሳ ሲያደንግጧል። ከዛስ በስውርዲ ተዋጥ አሽሟል። ከዛ በፊትስ ሊገልጣት ግን አልወደደም። ምን እንደ ህግ የተጻፈውን ማስወገር እንኳን ቅድስት ድንግል ማርያምን ሊያስወግራት እንኳን አልፈለገም። ምን ማለት ነው? ከህግ ከተጻፈው በላይ እንደ ወንጌል ጽድቅ የሚመላለስ ቅዱስ ሰው ነበር። ጻድቅ ነበርና ህግ ይጥሳል ተብሎ አይታሰብም ይላል ዮሐንስ አፈወርቅ። በረከቱ ይደርብን። እየሰማችሁ ነው? ለዚህ ነው መቤታችን ቅድስት ድንግል ማርያም የዳዊት ወገን ስለሆነች። ለዚህ ነው መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ሲጀምሩ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎም ይጀምሩ። ለዚህ ነው ወገኖች። ምን ማለት ነው? ድንግል ማርያም ከሰማይ የመጣች ኃይል አይደለችም። የአብርሃም ልጅ ናት፣ የዳዊት ልጅ ናት፣ የሶሎሞን ልጅ ናት። ልጄ ሆይ ስሚ፣ ጆሮሽንም አዘንቢ፣ የአባትሽንም ቤት ተይ የሚለው እኮ ለዚህ ልጄ። ለምንድን ነው የዘር ሐረጉን መጥቀስ የፈለገው ወገኖቼ? አንዳንዶች ሰው መሰለ እንጂ ሰው አልሆነም ይሉ ስለነበር አብርሃም፣ ዳዊት፣ ሶሎሞን ከአሕዛብም ወገን እየጠቀሰ የዘር ሐረጉ ላይ በትክክል ያረፈው ሰው ነው እንጂ የሆነው ሰው የመሰለ አይደለም። ሰው ነው የሆነው። የያዘው የአብርሃምን ዘር እንጂ የመላእክትን ዘር አይደለም ይላል። ኃይለ አርያማዊት ከሰማይ የመጣች ኃይል አይደለችም የምንለው የእኛን ስጋ የእኛን ነፍስ ነው የተዋ የእኛን ውሃ ሳይቀር ነው እኮ የነሳው። ሰው ነው የሆነው። ሰው የመሰለ አይደለም። ሰው ነው የሆነው። አለበለዚያ ስጋችን ነፍሳችን እንዴት ይድን ነበር? የሰው ስጋ ካልነሳ የሰውን መገራ እንዴት ያቀል ነበር? በትክክል የሰውን ነፍስስ ካልወሰደ ሐዘናችንን፣ መከራችንን፣ ፍርሃታችንን፣ መራዳችንን፣ መንቀጥቀጣችንን፣ በነፍስ ውስጥ ያለውን ሐዘን ሁሉ እንዴት ያርቅልን ነበር? በነፍሳችንስ እንዴት እንድን ነበር? አያችሁ፣ ነጥባችን ከዳዊት ወገን ሁለተኛው ወይም ሶስተኛው ነጥባችን ከሰዓት ጋር ለመጠቀም ሶስት ነጥቦችን ነግሬያቸዋለሁ። ለምን በስውር አደረገው? አይደለም፣ እንዴት በስውር አደረገው? እነዚህ ነጥቦች ጠቅሼላችኋለሁ። እሺ፣ በስውር ካደረገው ሙሉን በስውር አድርገው፣ ለምንድን ነው በቅዱስ ገብርኤል በኩል ማብሰር ያስፈለገው? ቅዱስ ገብርኤል ለምን ሊነግራት ታዲያ ያስፈለገው? እንዲሁ ልዑል አካላዊ ቃል እንዲሁ መጥቶ በማህፀኗ ማደር ይችላል አይችልም? አላችሁ? እንዲሁ መጥቶ ያድራል ማደር ይችላል አይችልም? ይችላል። ታዲያ ለምንድን ነው በቅዱስ ገብርኤል በኩል ማብሰር መንገር ያስፈለገው? ወገኖቼ ሶስት ነጥቦችን መምህራን ሊቃውንት ያስቀምጣሉ። አንደኛ እዩ፣ ያለ ጋብቻ ያለ ሩካቤ እንዲሁ እንደ ጸነሰች ብታይ የተወደደች ማርያም ትታወካለች። እውነት አሰብ አስደነግጥም? እንዲሁ ጸንሶ መገኘት ግራ ያሰኝም? ለምን ትታወክ እንዴ? አንዲት ቅጽበት እንኳን ቢሆን ለምን ትደንግጥ? ፍጥረት ሁሉ እንዳይደነግጥ የተጠነቀቀ አምላክ፣ ለፍጥረት ሁሉ ክብር ያደረጋት፣ በብዙ ምሳሌያት የገለጣት እሷ ካለችማ ፍጠረው ብሎ በመላእክት ከተማ አክሲማሮስ እንደገለጸልን ያዘጋጃት ተስፋ አበው የተባለች ይቺ ቅድስት ድንግል ማርያም ለምን ትታወቅ? አንደኛ ለዚህ ነው በቅዱስ ገብርኤል ቃል ብስራቱን ያሰማት። አንድ ሁለተኛ በድንግልና የምትጸንሰው ማን መሆኑን ማወቅ አለባት። እደግመዋለሁ፣ ማን መሆኑን ማወቅ አለባት። አንዳንዶች እኛ ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ
አንድ ነገር ሲናገር ሰምቼው ነበር። ማርያምን ከኛ የተለየ ማርያምን ታውቃለች እኩል ኮነን በማወቅ ሲል ሰምታችሁታል። እስከ መጨረሻው ሰው ደፋር ይሆናል። ከደፈሩማ ካልቀረም እንደዚህ ነው አይነት ንግግር ያስፈልጋል። አሁን ተወደዳችሁ መመናን እነት እኔና እናንተ ከማርያም እኩል ነው ኢየሱስን እናውቀው ይኖራል። አንድ ምሳሌ ብቻ ሰጥቻችሁ ልለፍ። በቃና ዘገሊላ ታስታውሳላችሁ? ወይን ጠጅ ባለቀ ጊዜ የተወደደች ማርያም በቀጥታ ሄደችና ካህሊ የሆነ ሁሉን ቻይ የሆነ ልጇን እንዲህ አለችው። ምን አለችው? የወይን ጠጅ እኮ የላቸው ወገኖቼ። ይህንን ምስጢር ለልጇ ከመቤታችን በቀር ቅዱስ ጴጥሮስ ነግሮታል? አልነገረው። ቅዱስ ዮሐንስ ደርሶበታል? አልደረሰበትም። ለምን? ልጇን የምታውቀው ለብቻዋ እሷ ናት። ሪፖርት እኮ አይደለም ያቀረበችለት፣ መረጃ እኮ አይደለም የሰጠችው፣ የምታረገውን አድርግ እኮ ነው ያለችው። ይታዘዛት ነበር። አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች። አታማልድም፣ ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በምን ቋንቋ መግለጥ ይችላል? ለዚህ እኮ ነው መምህራን ወላዲተ አምላክ የሚለው ቃል ብቻ አይበቃቸውም የሚሉት። ሲገባን ነው እኮ ይሄም የሆነው። ካልገባን ምን ይደረጋል? ሪፖርት አይደለም አድርግ፣ ድረስላቸው። በቃ ብቻዋን የምታውቀው ምስጢር አለ። ለዚህ እኮ ነው በልቧ ትጠብቀው ነበር። ያለፈለፈች እንዴት አስደናቂ እናት ነች! ጉረኛ ያልሆነች እንዴት አስደናቂ እናት ነች! ልታይ ልታይ ያላለች እንዴት አስደናቂ እናት ነች! ጉዳይ ምንድን ነው? ነጥቡን እንዳላስረዝመው፣ በድንግልና የምትጸንሰው ማን መሆኑን ማወቅ አለባት። ሶስተኛ በሞቴ ሶስተኛ ነፃ ፈቃዷን መጠየቅ አለበት። ምክንያቱም ብዙ መከራ ስለሱ ትቀበላለች። እውነት አሰብ። ስለዚህ መፍቀድ አለባት። ምን ብላ? ይሁንልኝ። በግድ አስገድዶ ጠምዝዞ የሚያደርግ አይደለም እግዚአብሔር። ልትድን ትወዳለህን እያለ እያስፈቀደ ይህንን የሰራ አምላክ ይህንን አስደናቂውን ጥበብማ ይሁንልኝ ማለት አለባት። ወገኖቼ እርሱ ስለመረጣት ብቻ እናት እንድትሆነው አልፈለግም። እሷም እናት እንድትሆነው ፈቃዷን ቀስ ብሎ ጠየቃት። ይሁንልኝ አለች። በረከቱ አይደርብን። እየሰማችሁ ነው? ለዚህ ነው ቀጥታ መጥቶ በማይጸኑ ያላደረው። ለዚህ ነው ብስራት ያስፈለገው። እሱም ዝርዝሩን አያውቅ። አጥብቃ ስጠይቀው ትዝ አይላችሁ? ይህ እንዴት ይሆናል እያለች ስጠይቀው ምንድን ነበር ያለው? አንድ ቃል ብቻ ነው የተናገረው። ምን ምን? ለእግዚአብሔር አበቃ። ሚሳ ነገር የለም ብሎ ጨረሰ። ይደነቃል እንጂ እኮ ከመታወቅ ያለፈ ሃይማኖት ነው። ይመሰከራል እንጂ አይመረመርም። ለእግዚአብሔር ሚሳ። እሷም አቆመች። ሃይማኖተኛ እኮ ነች ጎበዝ። ስትመራመር እድሜ ናትች። በቃ 44 ደቂቃ ተጠቅሜያለሁ። አንድ ነገር ብቻ ተናግሬ ያበቃለሁ። ለምንድን ነው የሰወረው? እንዴት ነው የሰወረው? ለምንድን ነው ታዲያ ከሰወረ ካልቀረ ቅዱስ ገብርኤልን በብስራት መልአክ ያስፈለገው? ታዲያ ይህ ጽንሱ ነገር እንዴት ሆነ? እዩ፣ መጽሐፍ ቅዱስ ታስታውሳላችሁ? ወንድ ስለማላውቅ ይህ እንዴት ይሆናል ብላ ስትጠይቅ ቅዱስ ገብርኤል አንድ መልስ ሰጠ። ምን ብሎ? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል አላት። ወገኖቼ ኦርቶዶክሳዊ ካልሆናችሁ ማደርሱባቸው ቃላቶች አሉ። ለዚህ ነው ሊቃውንት በቤተ ክርስቲያን ላይ እያንዳንዷን ቃል ሳንተረጉም የምናልፈው ቃል የለም። አናፍርም
አባቶች አሉ። አናፍርም መንፈስ ቅዱስ የገለጠላቸው አሉ። እኛ የተገለጠውን ጥቂት ነገር መናገር እንኳን ያቀተናል፣ መግለጽ እንኳን ያቀተናል። እዩ ይህ እንዴት ይሆናል? ወንድ ስለማላውቅ እንዴት ይሆናል ብላ በመጠየቋ አንድ ምስጢር ገለጸላት። ምን አላት? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል የሚጸልልሻል አላት። ብላ በመጠየቋ የተሰጣት አስደናቂ መልስ ነው ይሄ። ወንድ ስለማላውቅ እንዴት ይሆናል? የመጽነሴ ነገር ልውልን ትወልጃለሽ አልከኝ፣ ይህ ታዲያ እንዴት ይሆናል አለችው። መንፈስ ቅዱስ ይመጣል አላት፣ የልዑል ኃይል የሚጸልልሻል አላት። ለዚህ ነው ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ከመንፈስ ቅዱስ ጸንሳ ተገኘች የሚለው። እሺ ጋር ሊቃውንት ይራቀቃሉ፣ ጊዜ የለኝም አላብራራ። እዩ ሴት ስትጸንስ ለመጽነሷ የወንድ ዘር ምክንያት ይሆናታል። ይሄንን የምናውቀው የልደት ህግ ነው። አሁንስ እግዚአብሔር የተሰወረ ጥበብ አመጣ። ምን ያለ ወንድ ዘር ምክንያት የጽንሱን ነገር መንፈስ ቅዱስ ለእመቤታችን ምክንያት ሆናትና ከመንፈስ ቅዱስ ጸነሰች። አባቶቻችን እንዲህ ይላሉ፣ ስጋን ወይም ትስብእትን ከስጋዊ ባህሪ ከፍሎ ከመለኮት ጋር ማዋሃድ የመንፈስ ቅዱስ ስራ ነውና መንፈስ ቅዱስ አለ ይላሉ። ለማዋሃድ እዩ በሞቴ። ለዚህ ነው የአባ ሕርያቆስን ቅዳሴ ስትሰሙ ሰሪውም መንፈስ ቅዱስ ነው የሚል ቃል ትሰማላችሁ። እያንዳንዱ ጥልቅ ነው ያልኳችሁ እኮ ለዚህ ነው። ሰሪውም መንፈስ ቅዱስ ነው፣ ያዋሃደ የከፈለ ይላሉ ሊቃውንት፣ መንፈስ ቅዱስ ነው። ለዚህ ነው መንፈስ ቅዱስ ወደ አንቺ ይመጣል ያላት። ወገኖቼ ለመደምደሚያ እንዲሆነኝ የጌታችን ልደት ሰው መሆን ሁለት ወገን ነው፣ እንደኛና ከኛ በላይ። እንደኛ ከሴት መወለዱ፣ ከኛ በላይ ያለ ዘር በድንግልና ተጸንሶ መወለዱ፣ ይህ ይደነቃል። የተሰወረ ስለሆነ ይጸልልሻል ይጸልለክ የሚለውን ቃል ብቻ ተናግሬ ላብቃል። አንዳንዶች መንፈስ ቅዱስማ የመጣው የሚል ሐሳብ ያነሳሉ። እና ምን ስለሆነ የተወደደች ማርያም ላቲ ስባት ክብሪ ግባትና ረክሳ ስለነበር ለማንጻት ነው መንፈስ ቅዱስ የመጣው ይላሉ። መንፈስ ቅዱስ ለምን እንደመጣ ራሱ ቅዱስ ገብርኤል ተናገረ። ይጸልልሻል አላት። ይጸልለክ የሚለው ቃል ስትጸልዩ ሁሉ ጊዜ አትርሱ። ምን ማለት ነው ይሄ? እውነት አንዳንዶች እንደሚሉት እውነት አንዳንዶች የሚሉት እመቤታችን የአዳም በደል ኖሮባት እሱን ለማንጻት ነው የመጣው አይደለም። ለምንድን ነው? ለጽንስ። በምን ይታወቃል? ከመንፈስ ቅዱስ ጸንሳ ተገኘች ይላል። ለማንጻት ሳይሆን ለጽንስ ነው የመጣው። ይሄ ምንድን ነው ትርጉሙ? ይጸልልሻል የሚለው በትክክል ካልጠራሁት እግዚአብሔር ይቅር ይበለኝ። ምን ማለት ነው? ይጋርድሻል፣ ይከልልሻል፣ ይሸፍንሻል፣ ጥላ ይሆንሻል፣ ያለብስሻል ማለት ነው ብለው ተርጉሞታል። ግዕዝም አማርኛም ካልገባቸው እንግሊዘኛውን እናንብብ። The Holy Ghost shall come upon you and the power of the highest shall overshadow you. Overshadow ያጠላልሻል። ሳዊሮስ ሊቁ እንዳለው መንፈስ ቅዱስ አቀባም ከርሰ እማ መንፈስ ቅዱስማ ከእናቷ ማኅፀን ጠብቋታል። ይህ የተሰወረ የጥበብ መዝገብ ሁሉ በእርሱ የሆነለት ከዚች ዓለም ገዢዎች ከአጋንንት የተሰወረ ከመናፍቃን የተሰወረ ከአይሁድ የተሰወረ ጥልቅ ምስጢር እግዚአብሔር ለቤተ ክርስቲያን የገለጠው እውነት ነው። ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከተ ረድኤት ከሁላችን ጋር ይሆን። አሜን።